የተወደዳችሁ የጽዮን እናት ተሳታፊዎች፣ የጌታ ሰላምና ጸጋ ከሁላችን ጋር እንዲሆን ምኞቴ ነው። የዛሬውን ክፍል ሰባት ይዤ መልእክት ይዤ የቀረብኩት እኔ ወንድማችሁ ኤፍሬም ነኝ ከኦስሎ ኖርዌይ። የዛሬው አርዕስት አምስት ወይንም ስምንት የሚል ነው። ከትላንትናው የሚቀጥል ነው። ሶስተኛው ክፍል ነው ማለት ነው። እና ዋና ትምህርቱ የተመሰረተው በዘኍልቍ ምዕራፍ 20 ቁጥር 10 ላይ ነው። አነበዋለሁ። ዘኍልቍ ምዕራፍ 20 ቁጥር 10 እናንተ አመፀኞች እንግዲህ ስሙ፣ በውኑ ከዚህ ድንጋይ ውሃን እናወጣላችኋለን አላቸው። እደግመዋለሁ። እናንተ አመፀኞች እንግዲህ ስሙ፣ በውኑ ከዚህ ድንጋይ ውሃን እናወጣላችኋለን አላቸው። እንጸልይ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እጅግ አድርገን እናመሰግናለን፣ እንክብካቤ ስላልተለየን። እግዚአብሔር ሆይ እንግዲህ ወደ አንተ ቀርበናል። እናንተም ትጠሩኛላችሁ፣ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ። ከእናንተም ዘንድ እገኛለሁ ያልክ እግዚአብሔር ሆይ እናመሰግናለን። በቃልህ መሰረት ስንሻ ስለምትገኝ፣ ስንጸልይ ስለምትሰማን እግዚአብሔር ሆይ እንዲያውም ቀድመ ስለምትገኝ እናመሰግናለን። ዛሬም ደግሞ በፊት ቀርበናል። ጸሎታችንን ስለሰማ ተመስገን። እንግዲህ የተማርን ልጆች እንድንሆን እርዳን። ጌታ ሆይ አንተ አምስት ነገር አዘህን ስምንት እንዳናደርግ አንተ ጠብቀን፣ የምንማረውም ጌታ ሆይ አንተ የሰጠህንን ብቻ እንድናደርግ የሚያስችል እንዲሆን አንተ እንድትረዳ እንጠይቃለን። ጊዜውን ሰዓቱን ተረከብ። መንፈስህ በእያንዳንዳችን ውስጥ ይሁን። በልጅ በኢየሱስ ክርስቶስ ስም አሜን። እንግዲህ እግዚአብሔር ሙሴንና አሮንን ተቆጥቶ ወደ ተስፋይቱ ምድር እንዳይገቡ እንደነገራቸው አይተናል። ዘጸአት 17:6 ላይ ደግሞ ሙሴ በእግዚአብሔር ተማምኖ ውሃ እንዳፈለቀ አይተናል። ዘጸአት 17:6 ውሃውን መቶት ማለት ነው። እነሆ እኔ በዚያ በኮሬብ በዓለት ላይ በፊትህ እቆማለሁ፣ ዓለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ፣ ውሃም ወጣለት። ሙሴም ደስተኛ ሆነ፣ የእስራኤል ልጆችም ደስተኛ ሆኑ፣ ውሃውንም ጠጡ፣ ረኩ። ይሄ ነበር ሙሴ አእምሮ ውስጥ የነበረው። ሙሴ ውሃን ድንጋዩን መጥቶ ማፍለቅ ትክክል መስሎ ታየው፣ ምክንያቱም ልምዱ እሱ ነውና ከዚህ በፊት ያደረገውን። በትሩ በፊት ቀይ ባህርን የከፈለበት ሌሎች ተአምራት የተሰሩበት ከመሆኑ የተነሳ እግዚአብሔርን ከመስማት በበትሩና በራሱ መተማመንን መረጠ። ለምን? በትሩ ብዙ ተአምራትን ከዚህ በፊት አድርጓልና። እንግዲህ ቀስ በቀስ እየተንሸራተተ እንደሆነ እናያለን። እግዚአብሔር ዓለቱን ሁለቴ ምታው አላለውም። ሙሴ ግን ሁለቴ መታ። ጨምሮ ደግሞ ቅድም እንዳነበብነው ዘኍልቍ 20:10 ላይ እናንተ አመፀኞች ብሎ የእስራኤል ልጆችን ሲናገር እናያለን። እንግዲህ ስሙ፣ በውኑ ከዚህ ድንጋይ ውሃን እናወጣላችኋለን? እኛ እናደርጋለን ወይ አላቸው። የእግዚአብሔርን ስም አልጠቀሰም፣ አልጠራም። ከዚህ በፊት ወደ እግዚአብሔር ይጮህ የነበረ ሰው አሁን ግን እኛ እናደርግላችኋለን ወይ ብሎ ራሱን እና አሮንን ከፍ እንዳደረገ እናያለን። ሙሴ በእግዚአብሔር አልተማመነም። የሕይወት ውሃ ምንጭ እርሱ እግዚአብሔር መሆኑን ዘንግቶ በእግዚአብሔር ወንበር ላይ ራሱን እንዳስቀመጠ እናያለን። በዚያች ወንበር ላይ ተቀመጠ። ሰው በእግዚአብሔር ወንበር ሲቀመጥ ብዙ ችግር ይፈጠራል። ምክንያቱም ያ የሚስማማው ለእግዚአብሔር ነው። እግዚአብሔር መቀመጥ በሚገባው ቦታ እግዚአብሔር ሲቀመጥ ይሰምራል። በቤተ መቅደስ ውስጥ እግዚአብሔር ነበረ። በድንኳኑ ውስጥ እግዚአብሔር ነበረ። እግዚአብሔር ይመራቸው ነበር የእስራኤል ልጆችን።
በወንበሩ ላይ ተቀምጦ መቀመጥ በሚገባው ቦታ ተቀምጦ ከዚያ የተነሳ ምንም እንኳን እግዚአብሔር ልጆች ቢያምፁ የሰመረ ሆኖ ነበር ጉዟቸው። አንዳንድ ጊዜ ሳናቅ እግዚአብሔርን ቦታ እኛም እንወስዳለን። ለእግዚአብሔር የሚገባውን ቦታ አንሰጠው። ያኔ በራሳችንም በሌላውም ላይ ችግር እንፈጥራለን። ይህንን ሳነብ ሳምራዊት ሴት ታሪክ ወደ አእምሮ የመጣ ይህቺ ሕይወቷ ብዙ ያልተመቻት ሴት ነበረች። በምድረ በዳ የምትንከራተት ሴት ነበረች። ውሃ የጠማት ሴት ነበረች። ዝም ብሎ ውሃ ብቻ አይደለም፣ ኑሮዋ ጥሩ አልነበረም። ሰውም እንዲያት የምትፈልግ ሴት አልነበረችም። ከሰው ተደብቃ ተሽሎክሉካ ውሃ ለመቅዳት የምትሄድ ሴት ነበረች። በዚህን ጊዜ ውሃ ዳረ። ሙሴ ተቀምጦ ቢሆን ምን ይላት ነበር? ይሄ ነው ወደ አእምሮ የመጣው። በዚያ መንፈሱ በዚያ ሁኔታ ላይ ሙሴ እዛ ቢሆን ኖሮ ያችን ሴትዮ አንቺ አመፀኛ ሴት ብሎ ይሰድባታል ብዬ ገምታለሁ። ወይንም ደግሞ ወደ ኋላ እንድትመለስ ወይንም ደግሞ ሌላ ኃጢአቷን እንደሚቆጠር አሳፍሮ የሚልካት ይመስለኛል። ኃጢአቷን የሚዘረዝር ይመስለኛል። ይህ ደግሞ የባሰ ሴትዮዋን ይሰብራታል እንጂ አይጠግናትም። እግዚአብሔርን እናመሰግነዋለን ወንበሩን ለሙሴ ስላልሰጠው። ኢየሱስ የሴትዮዋን ልብ ጠገነ። ልቧ አልተሰበረም፣ እንዲያውም አዲስ ሕይወት እንደሰጣት ከበረሃ ወደ ተስፋይቱ ምድር እንዳወጣት እናያለን። እዚህ ላይ ዮሐንስ ምዕራፍ 4:7 ብናነብ ከሰማርያ አንዲት ሴት ውሃ ልትቀዳ መጣች ይላል። ከዚያ በኋላ ኢየሱስም ውሃ ስጭኝ ሲላት እናያለን። ብዙ ይነጋገራሉ። አንደኛ በዘር የማይገናኙ ናቸው። ይሄ ራሱ ከኢየሱስ እንድትሸሽ የሚያደርጋት ነገር ነበረ። ነገር ግን ኢየሱስ ለየት ያለ ስለነበረ ልዩ ነገር ስላየች ወንበሩ ላይ የተቀመጠው በትክክለኛ ቦታ መሆኑን ስላወቀች ብዙ ከኢየሱስ ጋር ለመነጋገር ትዕግስት ነበራት። እንደገና ደግሞ ወደ ቁጥር 10 ብናነብ በዚያው መጽሐፍ ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። የሚገርም ነገር ነው። የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሙሴ በበትር የመታው ድንጋይ ነበር የሚያናግራት። ሙሴ ለድንጋዩ እንዲናገር ነበር የተባለው፣ ነገር ግን በበትሩ መታው ድንጋዩን፣ የእግዚአብሔር ልጅ የሆነውን ኢየሱስን። እዚህ ደግሞ ይነግራታል፣ ያ ድንጋዩ ያ አለቱ እሱ እንደሆነ ይነግራታል። አንቺው ትለምኚው ነበርሽ፣ ልክ ሙሴ እንደለመነ ትለምኚው ነበረ፣ ነገር ግን አላወቅሽም። ባለማወቋም ደግሞ ኢየሱስ እንዳልፈረደባት እናያለን። ቁጥር 28 ላይ ደግሞ ብናነብ ቁጥር 28 አዎ፣ ሴቲቱም እንስራዋን ትታ ወደ ከተማ ሄደች፣ ለሰዎችም ያደረኩትን ሁሉ የነገረኝን ሰው ኑና እዩ እንጂ እርሱ ክርስቶስ ይሆንን አለች። ሴትየዋም እንስራዋን ትታ ወደ ከተማ ሄደች። የሚገርም ነገር ነው። እንስራዋን ትታ ወደ ከተማ ሄደች። እንስራ ይዛ የመጣችው ውሃ ልትቀዳ ነበር። ነገር ግን ከዚያ አለት ክርስቶስ ከሆነው ከእግዚአብሔር ልጅ አለት ውሃ አገኘች። የፍቅርን ውሃ፣ የዘላለምን ውሃ፣ መንፈስን አገኘች። የሚያረካትን አገኘች። ውሃ ልትቀዳ ስትመጣ ተሽሎክሉካ ተደብቃ የመጣች ሴት ናት። አሁን ግን ተለውጣ ውስጧ ተቀይሮ በደስታ ተውጣ አንገት ታቀረቅር የነበረች ሴት ደረቷን ነፍታ እንስራዋን ትታ ለሌሎች ራሷን
ያሳየች ከደስታ ብዛት ሌሎችን ለመጥራት እንደሄደች እናያለን። ለምን? ኢየሱስ በሚገባው በወንበሩ ላይ ተቀምጦ ነበር። በወንበሩ ላይ ተቀምጦ ይህቺ በምድረ በዳ የምትመላለሰዋን ሴት ምንም እንኳን ቀጥታ ወደ እሱ ባትጮህ፣ እሱ ማን እንደሆነ ባታቀም፣ እሱ ማንነቷን ገልጦ ለዚያ አለት እንድትጮህ እንድትለምነው ነግሯት፣ እሷም ደግሞ ይህንኑ አድርጋ ተለውጣን ስራዋን ሁሉ ትታ እንደሄደች እናያለን። ስለዚህ እግዚአብሔርን እናመሰግነዋለን። አሁንም የእርሱን ወንበር ለሌላ ስለማይሰጥ ራእይ 22 ከአንድ እስከ ሁለት ላይ ያለውን ስናነብ በአደባባዩም መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ ብሎ ባለ ራእዩ ይናገራል። የሕይወት ወንዝ የሆነው ኢየሱስ ክርስቶስ ነው። ከዚያ ነበረ ያቺ ሳምራዊት ሴት የጠጣችው። የእስራኤል ጉባኤም ሕዝቡም የሕይወት ውሃ ያስፈልገው ነበር። ነገር ግን ሙሴ ራሱን ዝቅ አድርጎ እግዚአብሔር ያለውን ከማድረግ ራሱን ዙፋኑ ላይ አስቀምጦ ልክ እንደ ናቡከደነጾር ራሱን ሰገነቱ ላይ ሰቅሎ ስለነበረ እግዚአብሔር በዚህ አልተደሰተም። ይህም ትልቅ ኃጢአት ነበር። በዘጸአት 17:6 ላይ እነሆ እኔ በኮሬብ በዓለት ላይ በፊትህ እቆማለሁ፣ ዓለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴ ያኔ አመነ። አሁን ግን ያንኑ ልምዱን ይዞ መቀጠል ፈለገ። ያንን ልምድ ይዞ በእግዚአብሔር ወንበር ላይ መቀመጥን ፈለገ። አንደኛ ቆሮንቶስ 10 ቁጥር 4 ላይ ይከተላቸው ከነበረው ከመንፈሳዊ ዓለት ጠጥተዋልና ያም ዓለት ክርስቶስ ነበረ። ዛሬ እኛም በምድረ በዳ እንቅበዘበዛለን። ተቅበዝብዘን ወደ ማን እንደምንጮህ እናውቃለን? ወይንስ ደግሞ ሌላ ለሌላ ለማናውቀው ጸሎት እናቀርባለን? ከክርስቶስ ውጪ የምናደርገው ነገር ካለ ተሰብረን እንመለሳለን። ክርስቶስን ዓለቱን ለዓለቱ የምንጮህ ከሆነ ግን ልክ እንደ ሳምራዊት ሴትዮ ተጠግነን ወደ ቤታችን እንገባለን። ይህ ጥቅስ ክርስቶስ ዓለቱ እንደነበረ ይነግረናል። ሙሴ በሕዝቡ ኃጢአት ምክንያት እግዚአብሔርን ይመተዋል፣ በበትሩ ማለት ነው። በሕዝቡ ኃጢአትና በደል ምክንያት ክርስቶስ ይገረፋል ማለት ነው። ለሕዝቡ ውሃ እንዲሰጥ እግዚአብሔር አዘጋጅቶ ነበረ። ፕላን ነበረው እግዚአብሔር። አምስት እቅድ ነበረው። አምስት ነገሮችን ዘርዝሮ ነግሮት ነበረ። ሙሴ ግን እግዚአብሔርን ቦታ በመያዝ አምስት የነበረውን ወደ ስምንት ከፍ አደረገ። ያኔ ለእርሱም መቅሰፍት ሆነ፣ ወደዚያች አገር እንዳይገባ ተደረገ። የእስራኤል ልጆች መጠገን የሚገባቸውን ያህል አልተጠገኑም፣ ትምህርትም አላገኙም። እግዚአብሔር ግን ከምሕረቱ የተነሳ ውሃ የሚጠጡትን ሰጣቸው። ዘፍጥረት ምዕራፍ 30 ከቁጥር 1 እስከ 2 ያለውን ብናነብ ደግሞ ከዚህ ትንሽ ለየት ያለ ታሪክ እናያለን። የያዕቆብ ታሪክ ነው። ያዕቆብ ራሄልንና ሊያን እንዳገባ እናውቃለን። ሁለት እህትማማች ናቸው። ራሄልን ይበልጥ እንደሚወዳት እናውቃለን። ሊያ ደግሞ የተጠላች መስሎ ይሰማት ነበረ። ዘፍጥረት 30 ከ1 እስከ 2 ያለውን ብናነብ ራሄልም ለያዕቆብ ልጆችን እንዳልወለደች ባየች ጊዜ በእህቷ ቀናችባት። ያዕቆብንም ልጅ ስጠኝ፣ ይህስ ካልሆነ እሞታለሁ አለችው። ቁጥር 2 ያዕቆብም ራሄልን ተቆጥቶ በሆኑ እኔ የሆድን ፍሬ በነሳሽ በእግዚአብሔር ቦታ ነኝን አላት። ቁጥር 2ን እደግማለሁ። ያዕቆብም ራሄልን ተቆጥቶ በውኑ እኔ የሆድን ፍሬ በነሳሽ በእግዚአብሔር ቦታ ነኝን አላት። የሚገርም ነገር ነው። ያዕቆብ እግዚአብሔር ታላቅ እንደሆነና ሁሉን ማድረግ እንደሚችል አውቋል። እርሱ ግን እጅግ ለሚወዳት ሚስቱ
የምትፈልገውን መስጠት እንደማይችልም አውቋል። ይህንንም ደግሞ በቁጣ መልክ ነግሯታል። ይህ ነገር ብዙ እንዳስጨነቀው እናያለን። ከዚህ በፊት በተደጋጋሚ ራሔል ያዕቆብን በዚህ ጉዳይ ሳታናግረው የቀረች አይመስለኝም። እንዲያውም ያዕቆብ ተቆጥቶ እኔ የሆድሽ ፍሬ በነሳሽ በእግዚአብሔር ቦታ ነኝን? አላት። ራሔል እህቷ ሊያ እስከ ስድስት ወንድ ልጆችን ስትወልድ ያየች ናት። መጀመሪያ እህቷ ስትጸንስ የቀናች ይመስለኛል። 9 ወር ሙሉ በእህቷ ሆድ ውስጥ ጽንሱ ሲያድግ ስታይ ደስተኛ የሆነች አይመስለኝም። ከዚያ በኋላ ወልዳ ስታቀፍ ስታጠባ ሕፃኑ እያደገ ሲሄድ ገና ያ ማደግ ሲጀምር ሌላ ሁለተኛ ወንድ ሲወለድ እንደገና 9 ወር ሙሉ ስታረግዝ በተወለደው ልጅ ቅናት አለ። እንደገና ሆድ ውስጥ ባለው ይህንንም ትወልዳለች፣ በሰላም ትገላገላለች። እንደገና 3ኛው፣ 4ኛው፣ 5ኛው፣ 6 እያለ ይቀጥላል። በዚህ ሁሉ ብዙ የተበሳጨች ይመስለኛል። ራሔል የጨነቃት ልጅ አለመውለድ ነበር። የምትይዘውንና የምትጨብጠውን ያጣች፣ በበረሃ በምድረ በዳ የምትንከራተት፣ ጩኸታን የሚሰማትን ያጣች ሴት ነበረች። ልክ የእስራኤል ልጆች በበረሃ በተጠሙ ጊዜ፣ በተጨነቁ ጊዜ ሙሴ ላይ ውሃ ስጠን ብለው እንደ ጮሁት ራሔልም ያዕቆብ ላይ ልጅ ስጠኝ ብላ እንደ ጮኸች እናያለን። ያዕቆብ ሙሴ የእግዚአብሔርን ቦታ እንደወሰደ እርሱ አልወሰደም። እንዲያውም እኔ በእግዚአብሔር ቦታ ነኝን ብሎ ሲገስጻት እናያለን። ይህ በጣም ጥሩ አባባል ነው። ነገር ግን ያዕቆብ ራሔል የጠማትን የፈለገችውን ሊሰጣት አልቻለም። እንዲያውም ራሱን አቅልሎ ራሔል ወደ ባሪያዋ ስትልከው የሄደ ሰው ነው። ሊያም እንደዚሁ ደግሞ ከቅናት የተነሳ እህቷ ላይ ቀንታ የእህቷ ባሪያ ልጅ ስለወለደችላት ቀንታ እሷም እንደዚሁ ወደ ራሷ ባሪያ ስትልከው ያዕቆብ ሰተት ብሎ እንደሄደ እናያለን። እዚህ ላይ ያዕቆብ ደካማ ሰው የሆነ ይመስላል። ልክ ነፋስ እንደሚወዘውዘው ዛፍ ያችኛዋ ሚስቱ መታ ስትልከው ወደ ባሪያዋ የሚሄድ ደግሞ ሌላኛዋ መታ ስትልከው የሚሄድ የሚታዘዝ አይነት ሰው ይመስላል። ያዕቆብ እኔ በእግዚአብሔር ቦታ ነኝን ካለ በኋላ የሚገርመው በልጅነቱ አባቱና እናቱ መካን እንደነበረች እናውቃለን። እና በዚያን ጊዜ አባቱና እናቱ ወደ እግዚአብሔር እንደ ጮሁ፣ በተለይም አባቱ ወደ እግዚአብሔር እንደ ጮኸ፣ ልክ የእስራኤል ልጆች እንደ ጮሁ፣ ለሱ በረሃ የሆነው ምድረ በዳ የሆነው የሚስቱ ልጅ አለመውለድ ነው፣ መሃን መሆን ነበር። እና ወደ እግዚአብሔር ጮኸ፣ እግዚአብሔርም ጸሎቱን ሰማ፣ ልጅም ሰጣቸው። እንዲያውም ሁለት ሆነው እንደተወለዱ የምናውቀው ታሪክ ነው። እና የሚገርመው ነገር ዘፍጥረት ምዕራፍ 25 ቁጥር 21 ላይ ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረችና እግዚአብሔርም ተለመነው፣ ርብቃ ሚስቱ ጸነሰች። ያዕቆብም ወደ እግዚአብሔር በጸሎት መንበርከክ መጮህ ነበረበት፣ አደረገ። የሚገርመው ነገር ያዕቆብ ወይንም ደግሞ ሚስቱ ርብቃ ይስሐቅ ወይንም ሚስቱ ርብቃ ለያዕቆብ ይሄንን ታሪክ ሳይነግሩ የቀሩ አይመስለኝም። ነገር ግን ያዕቆብ በተመሳሳይ ሁኔታ ላይ እያለ ወደ እግዚአብሔር መጮህን ረሳ። የእግዚአብሔርን ቦታ አልወሰደም። የእግዚአብሔርን ቦታ ለእግዚአብሔር ነው የተወው። ነገር ግን መጮህን ረሳ። ስለዚህ የእግዚአብሔርን ቦታ አለመውሰድ ብቻ ሳይሆን እግዚአብሔርን በቦታው አስቀምጠን በበረሃ ስንንከራተት የሚያጎብጠን ነገር ሲኖር፣ የሚቸግረን ነገር ሲኖር ወደ እግዚአብሔር የማንጮው ከሆነ
እንደ ያዕቆብ ወዲያና ወዲህ የምንል ከሆነ፣ ሰዎች የሚሉንን የምናደርግ ከሆነ፣ ሌላ መፍትሄ የምንፈልግ ከሆነ ከእግዚአብሔር ጋር ያለን ግንኙነት ደካማ ነው ማለት ነው፣ ወይንም የተበጠሰ ነው ማለት ነው። የህይወት ውሃም ልናገኝ አንችልም። በዚያው በምድረ በዳ እንደ ተቅበዘበዝን ነው የምንኖረው። በሌላ በኩል ደግሞ ሊያ የራሷ ችግር ነበረባት። እሷም በምድረ በዳ ውስጥ የምትንከራተት ሴት ናት። ምንም እንኳን ልጆች ቢኖሯትም የራሷም ልጆች ከዚያ በኋላ ከራሷ ሰራተኛ ወይም ከባሪያዋ ደግሞ ሌላ ልጅም ብታገኝ አራት ልጅ ከወለደች በኋላ በራሄል ቀንታ እንደገና እግዚአብሔር ልጅ እንዲሰጣት ፈለገች። ልጅ ፈለገች። ያ ነበረ የእሷ በረሃ። በጽኑ ፈለገች፣ ምክንያቱም ባሏ እንዲወዳት። እግዚአብሔር በቦታው እንደተቀመጠ አየች። ከዚያ በኋላ በዘፍጥረት ምዕራፍ 30 17 ላይ ወደ እግዚአብሔር እንደ ጮኸች እናያለን። እግዚአብሔርም የሊያን ጸሎት ሰማ፣ ጸነሰችም፣ አምስተኛ ወንድ ልጅም ሊያ ለያዕቆብ ወለደች። ይሄ በጣም የሚያስደስት ነገር ነው። ይህቺ ሴት በምድረ በዳ የምትንከራተት ትልቋ ችግር ልጅ መጨመር ነበር። ወደ ማን እንደምትጨዋወቀች አለቱ ማን እንደሆነ የገባት ይመስላል። ወደ አለቱ ጮኸች፣ ተናገረች። እግዚአብሔር እንዳለው አምስት ነጥቦችን እግዚአብሔር የሰጠው ገባት። ስምንት አላረገችም እንደ ያዕቆብ። ሌላ መፍትሄ ወይ የሰውን ነገር መስማት አልፈለገችም። ቀጥታ ወደ እግዚአብሔር ጮኸች። እግዚአብሔርም የሚራራ አምላክ ስለሆነ ልመናዋን ተቀበለ። የህይወት ውሃም ሰጣት፣ ረካች፣ ልጅም አገኘች። ያ አለት ነበር የሊያን ጸሎት የሰማው፣ የምትፈልገውንም ሰጣት። ያዕቆብ ከሊያ መማር ሲገባው አልተማረም። ያዕቆብ በቤቱ ውስጥ የተምታታና ተንከራታች ነበር፣ ግራ የተጋባ ሰው ነበር። የበላይነቱን የያዙት ሚስቶቹ ነበሩ። እንዲያውም ከቢንያም በስተቀር የሌሎችን ልጆች ስም ያወጡላቸው እናቶቻቸው ነበሩ። ያዕቆብ የእግዚአብሔርን ቦታ አልወሰደም፣ ነገር ግን ማድረግ የሚገባውን አላደረገም። እግዚአብሔር ያለበትን ቦታ፣ አለቱ ያለበትን ቦታ አውቆ ሄዶ ወደ አለቱ ጩኸቱን አላቀረበም። ሊያ ግን እግዚአብሔር በቦታው እንዳለ አወቀች፣ የሚረዳት እሱ መሆኑን አወቀች፣ ከምድረ በዳ ወደ ተስፋይቱ ምድር የሚያገባት እርሱ እንደሆነ አወቀች። ጸለየች፣ ጸሎቷም ደግሞ ተሰማ፣ የህይወት ምንጭ ውሃንም አገኘች። እኛስ ዛሬ እንደ ሙሴ ነን? እግዚአብሔር አምስት ነገሮችን ሰጥቶን በእግዚአብሔር ቦታ የምንቀመጥ፣ ምቶ ያላነንን የምንመታ፣ ተጨማሪ የራሳችንን ነገር የምናደርግ? እንደዛ የምናደርግ ከሆነ የእግዚአብሔርን ቦታ ወስደናል። እግዚአብሔር በእኛ አይደሰትም። ወይንስ ያዕቆብ ነን? እግዚአብሔር እንዳለ እናውቃለን፣ ቦታውንም አንወስድም። ነገር ግን ወደ እሱ መጮህን የምንረሳ፣ በምድረ በዳ የምንቅበዘበዝ፣ ያም ደግሞ ከአምስት እግዚአብሔር ከሰጠን አምስት ነገሮች መጨመር ማለት ነው። እግዚአብሔር ወደ እሱ ተናገሩ፣ ለአለቱ ተናገር ያለውን ያዕቆብ አልተናገረም። ከአምስት ይልቅ ስምንትን መረጠ። ሊያን ስናያት ደግሞ እግዚአብሔር አምስት ሰጣት፣ ለአለቱ ተናገሪ ተባለች፣ ተናገረች፣ ፈውስንም አገኘች። እኛም ዛሬ ፈውስ ማግኘት የምንችለው እግዚአብሔር አምስት ነገር አድርጉ ባለን ጊዜ አምስት ስናደርግ፣ ያኔ የህይወት ምንጭ ውሃ የሆነው ኢየሱስ ክርስቶስ ከአለቱ የዘላለምን ለዘላለም ጠጥተን የምንኖርበትን አይነት ውሃ ይሰጠናል። ከምድረ በዳም ያወጣናል፣ ወደ ተስፋይቱ ምድር ያገባናል። ያኔ መቅበዝበዝን እናቆማለን፣ በህይወት አለመርካትን እናቆማለን፣ ደስተኞች እንሆናለን። ለራሳችንም በአካባቢያችንም ላሉት ሁሉ ብርሃን እንሆናለን። እንደዚህም እንድንሆን እግዚአብሔር ራሱ ይርዳን። ራሳችንን ዝቅ አድርገን እንጸልይ። እግዚአብሔር ሆይ እናመሰግናለን።
ከኛ ጋር ስለነበርክ። እግዚአብሔር ሆይ የሙሴን ታሪክ አንብበናል፣ አጥንተናል። እግዚአብሔር ሆይ ታላቅ ሰው የነበረ ነው፣ ነገር ግን አልፎ አልፎ ተሳስቷል፣ ያንተንም ቦታ ወስዷል። እኛ ደግሞ የማንረባው ሰዎች ለስህተት የተጋለጥነን፣ በቅድሚያ ድካማችንን ኃጢአታችንን ይቅርበል። ጌታ ሆይ አምስት ነገሮችን ሰጥተህን ጨምረን ስምንት እንዳናደርግ ጠብቀን። ጌታ ሆይ ያንተንም ቦታ እንዳንወስድ ራሳችንን እንዳንሰቀል አንተ እርዳን። ምክንያቱም ውድቀት ያኔ ነው የሚመጣው። ወይንም ደግሞ ጌታ ሆይ ወደ አለቱ ለአለቱ ከመናገር ዝም እንዳንል፣ የሰውን ምክር ለመስማት ጆሮአችንን እንዳናዘነብል፣ በራሳችን መፍትሄ እንዳንፈልግም አንተ ጌታ ሆይ ጠብቀን። በምድረ በዳ የምንቅበዘበዝ ነን። አለቱን ጌታ ሆይ እያየን ውሃ ከዚያ እንዲፈልቅ እንድንናገር እንድታደርገን እንለምናለን። እግዚአብሔር ሆይ በክርስትና ሕይወታችን በሁለት እግራችን እንድንቆም ከመውደቅ ጌታ ሆይ ቀጥ ብለን መሄድ እንድንችል አንተ እርዳን። እንግዲህ ሁል ጊዜ ጌታ ሆይ አለቱን እያየን እንድንኖር አንተ እርዳን። ስላስተማርከን ተመስገን። እንግዲህ በተማርነው እንድንኖር አንተ ጠብቀን። በልጅ በኢየሱስ ክርስቶስ ስም አሜን።